ግን ባልሳሳት በልጠኔውስ እሺ ከሁሉም በፊት ግን ያይምሮ በሽታ እንደሚድን ኦኬ አሁን አንዳንድ ጥያቄዎችን ጠይቃለሁ አይቺ መዳን ተነዝላል እሺ አመጀመሪያ ጥያቄ ራስህን ያይምሮ በሽተኛ ነኝ ብለህ ታስባለህ ለነገሩ ማስባጭ ሁለተኛ በልጅነት እንዴ ነው ምግብ ምን አንተ በላለህ ማለት ተጸኑ ስለሚያረጋው ማለት በልጅነት አባቴ እንዴት ስለመጣባ ብዙ ኦኬ በፈጣሪሽ እሺ ሶስተኛ ጥያቄ ምንድን ነው በጣም ተናደዳለህ እንዴ ንዴት አለብህ እኔ ማለት ሚስቴ ታናደደኛለች ሌላ ደግሞ ስሻን አናደዳለሁ አላውቅም እና ቆራጥኩት እሺ አሁን ውስጥ ምንድን ነው የሚሰማ ውስጥ ጨዋታ አይዞህ ሰው ግዴል ግዴል ነው የሚለኝ በቃ እኔ ሰጋለሁ ነው የምረጋጋው ሰው ገለ ታቃለ አንድ 36 ሰው ገድያ እንዴት አንተ ያስክ እብድ እብድ እየተጫወትኩ ነው መገላቸው እና ምን እየሰራ አንተ ነው ስልኩ ስልኩ ወላላቲ ምን ትለማና ምን ይሞትላሉ ስልኩኒ አረ አረ ወላላቲ ምን አንተ ውሸት እስቲ ማርያም በል ወላይ ወላይ ሰሞኑን የመጣ ትሬንድ አለ ቲክቶክ ላይ ባል ወንዶች ኩሽና ገብተው እንጀራ ሲጋግሩ ነው ማለት ሌላ ሰው ያቦከውን አንድ ማስፋትና የጣሊያን ካርታ ማስመሰል እኮ ቀላል ጃጁ ሌላ ወጥም ስሩ ቤትም ማጽዱ እ እ ታክሳ ናፊ ሉአን እንዴት ነህ ቀለሁኝ እንዴት ነሽ አስደነገጥከው እንዴ አው ወንድምሽ ማንንም አልነበረም ስላልኝ አልጠበቅኩም እኔ እንደሰ ስለማቆጥረኝ ነው ምን አወራበት ግዜ አጣ አይደል ለምን ቁጭ አትይኝ ትንሽ እናውራ እሺ እና ስራ እንዴት ነው? ስራ ቆንጆ ነው ምንም አይልም። ምን አዲስ ነገር አለ? አዲስ ነገር አንተ ነህ? እ? ምን አዲስ ነገር ይሻል ምንም የለም። አንተ ጋስ? እኔም ጋር ያው ነው። ተነስ በእናትህ እንሂድ። የት? የት? ትላንት ነግሬ አልነበረ የሚሸጥላ ሰው ባለ ምናምን ስላልነበረ? አንተ ምን ሆነሃል? እና ሽልንግ አፕሊኬሽን ያለቀውም እንዴ? ምንድነው እሱ ደግሞ? ሽልንግ አፕሊኬሽን አጣቀው? ሽልንግን አጣቀም? አላውቅም እስቲ አስረጂ ምንድነው? ይኸውልህ ሽልንግ አፕሊኬሽን ላይ ላፕቶፕን ፎቶ አንስተን ታስቀምጣለህ ከፈለክ ስልክ ቁጥርን ታስቀምጣለህ ዋጋውን አስቀምጣክ መልቀቅ ከዛ አንተ የሚፈልግ ባድራሻ ወይ መስልክ መጥቶ ይወስዳል። አረ እባክህ ድዘቻ? አዎ እንደውም አምጣ ፎቶ ላንሳ። እንከህ ስላይደ ብራን ግርምሽ ድረስ እሺ በግርምሽ አስደነገጥከኝ እኮ እኔ ልደንግጥ በግርምሽ በግርምሽ በግርምቲ ግር በግርምዬ ብዬሽ እግዚአብሔር ይስጥ ውለዱ ክበዱ ከማን ጋር ከግርምሽ ጋር ወንድም እኮ ነው ይውለድ ይክበድ ከደረሰ ማን ነው ደረሰ ስራ የለሽም እንዴ አንቺ ስራ የለሽም 10 ብር ሰጠው ብለሽ እኔ አንቺ 70 ዘር ማውቀ አለብኝ ቃውን ይዛል? አዎ ናምጣ ግን አኪን እርግጠኛ ነገ ሽጉጥ ይዘህ ታውቃለህ? ያጥግንበታ እንዴ? ይሁን ግን ቀስ ብለህ እዚህ አካባቢ ወለ ሰው ስላለ ማማምን ያሰራል ምንም ወደ ኢኮኖሚ ተኩሶ አዙረው ወደ ራስ ኦ ያደይኮ ወደ ላይ ገብ አምቡላንስ ደውል አምቡላንስ ከደውልኩ እኮ ነው ይታሰራ ምን ይሰራ በርና በርማን ወይኔ ወንድሜ መጣ ወይኔ ወይኔ ገደለኝ
ማንንም የለም እንደ ይሄን ግዜ ሳንኳኳ ማን ነው ደሞ ቲቪ ነው ከፈተው ሳሚ አለ ሪአክሽን አቤት አቤት እዚህ እኮ ነው አቤት ምንድነው ቁጭ ብለህ የምትሰራው እዚህ ደሞ አጠነው ነው ፊዚክስ የቤት ስራ ነበር እሱን ሰርቼ ጨረስኩ እያጠና ልክ ነው ስመጣ የሩቅ ገባለ አንተ ማን ነው የምታታለው ቆይ እሺ ምን አጠና ሁሉንም ሁሉ አምጣሽ ጥያቄ ጠይቃለሁ አምጣ ጠይቀኝ የፈለከውን ጠይቀኝ ምን ችግር አለ ይሁንካ ልቅቅ ኬሚስትሪ ነው የምጠይቀው ደግሞ ኬም አንድ ተሳሳት አሳያለሁ አናተን ነው ማለት እንዴ እሺ what is h2o ያ what is h2o መልስልኝ በል h2o አቋል ከክ ካምሮ እንደም ያቋሉ አፌ ላይ እኮ ነው አፌ ላይ አሁን ቅድም ያጠኑታል h2o እየጠበቅኩ ነው h2o አፌ ላይ አለ እኮ ሆርሞን ነው በግዱላ አንተ ወራትሩ ተክፍለ አንተ ወራትሩ እመልስ ካላመጣ ራት የሚባል ትበላ መስሏል አፈር ነው የሚበል አሳያለሁ ወተት ማለት አቅቷል ሰው ምን አይነት አንተ እዚህ ሄዳለ ክላስ ነች አሃ ለካ ዛሬ ትምህርት ነች እንደዚህ ኩችን ክላስ ከመበረዝ ውጭ ምንም ነገር እኮ ይላችሁ እንዴ ታንኮል መደባደ መገደል እንከ እንደዚህ ውጭ ምንም ነገር እኮ ያስተምሩ ሰይጣን ቋን ቸፈረን ሲባል ሰይጣን ነው አረ ተው ልጅ ተው እንደዚህ አይነት ፊልም ይቀርብክ እንዴ እኔ እንደዚህ አይነት ነገር ማየት ወዳለሁ ነገር ይላችሁም ከአውነት የራቀ ነገር እንዴት ነው እንደዚህ ሰው ተመጥቶ የሚነሳው ሰው ማለት እነዚህ ልክፍ ተብልጅ ይለከፉብኝ እንዴት ነው እንደዚህ ተመጥቶ የሚነሳው እኔ ምን አገባኝ እንደፈለግ ሰይጣን ድጋሚ ተነሳ እንዳትለኝ አለሽም እንዴ እሺ ስም ሄርሞን የኢትዮጵያውነት ስም አይመስልም ጾታ ሴት ሱባ ላይ ጣረ እድሜ 13 ትንሽ አልበዛ ምታሻሽው ነገር የለም ምን ነው በዛ ውድ ሳይፋላ ኡናቱን ትናገራለሽ? ኡናቴን ነው። ያመንሽውን ግን ጽፈር። በኋላ ግን ይጣራል። የወንድ ልጅ ደሞዝ እና የሴት ልጅ ድማ አይጠየቅም አይደለም የሚባለው? ይጣያቃል፣ ይመረመራል፣ ይጣራል። ከመውጣታችን በፊት የተባባልነውን በሙሉ ለመጨረሻ ጊዜ አስታውሽኝ። መንገድ ላይ ምንም ነገር ግዥልኝ ማለት አይቻልም። ድግስ ቤት ከሄድን በኋላ አዘይድን ደሞ ካንድ ቁርጥ በላይ ማንሳት አይቻልም። የቤታችንን ገበና ማውጣት አይበለውና ባታረጊስ ይሄንን ምንድነው የሚጠብቀሽ? አጋሽዋቄ መጣው በዛ ለንጋቾ ይበጋ ለንጋቾ ገርፈውኝ ከዛ በርበሬ አጥነውኝ ከዛ በርበሬ አጥነው ሲጨርሱኝ በሳማ መጥቶኝ ይሄዳል። ካንደኛው ጀምረሽ ያጠፋሽው ለምን አትነግሪኝም? መንገድ ላይ ሳምቡሳ ግሪሊን ብዬ አለቀስኩ። ድድድድግስ ላይ ሶስት ቁርጥ እንጀራ አነሳው የሚጥሻልም ደግሞ በላ። የቤታችንን ገመና እንዳታወጪ ብለሽኝ አባዬ ለሊት ፖፖ ላይ ነው የሚሸነው አልኩኝ። አንቺን ማገፋቄ እስኪመጡ አልታገሰሽም።
ኢትዮጵያ ላይ ጠበብ በጣም ከመደፈሮ የተነሳ ጠበብ ራሱ አርግዛለች። ይሄን ለለቻልኩት በመክንያት ነው። ባለፈው ሳምንት አንድ ሙዚቃ ተለቆ ነበር። ቆየ ኢትዮጵያ ሙዚቃ ወዴት እየሄደ ነው ያለው? እንደዛ አይነት ዘፈን የሚለቁትን ሰዎች ተከታትሎ አናታቸውን የሚል ኮሚቴ ማቋቋም አለብን። ዘፈኑ ምን አይነት መሰላችሁ? ዳዳ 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 ለቤ ዳዳ ልንገርሽ ብሎ ዳዳ። ቆይ ምን አይነት ዘፈን እንደው? በዳይ የሚያልቁትን ስድቦች በሙሉ ላንተ ይስጥህ አንተ ፈንዳዳ። እስከመቼ ድረስ ነው ዘፋኞቻችን እኛ ጆሮ ላይ የምትቀልዱብን? እንደው አንተንስ የጠለውን አጥንት ሾ ሆኖ ዩጋሽ ዳዳ ዳዳ ይላል እንዴ? ቆይ ምንድነው ዳዳ? ይሄ ፈንዳዳ ጎማዳ ባንዳ በዚህ ሰዓት ከኑሮ ውድነት በላይ በጣም እያንገበገቡን ያሉት እንደዚህ አይነት ዘፋኞች ናቸው። ስለዚህ ፍትህ ለጆሮአችን፣ ፍትህ ለጆሮአችን። እኔ አላልኩም። ምንድነው ምለብሰው? ወይ ጉዴ! ምንድነው ምለብሰው? ነው ምንድን ነው ማለቀው? ንጹህ ነው፣ ንጹህ ነው። አዎ ንጹህ ነው። በቃ ይሄንን አድርጌ ነው የምሄደው። ማመን ኧረ በስመ አብ ዴ ምንም አልልም፣ ምንም አልልም። ሎሽኔን ልቀባ፣ ሎሽኔን ልቀባ። ያ በቃ ልቀይር፣ ልቀይር ያ ገራሚ ዲዮድራንት ከቀው ፀጉሬ ቆይ ላሲዞ መሰለኝ፣ ላሲዞ። ውበት ትልቅ መስቶ ልክታ እንዴ? እኔማ መጀመሪያ ባንክ ቤት ነው የመሰለኝ። ጠጋ ጠጋ ብዬ ሳይ ጸግሽ በለጬ፣ ምን አይነት ባንክ ተከፈተ ብዬ በለጬ ባንክ የሚባል መጣ እንዴ ብዬ ግራ ገብቶኝ ስጠጋ የጫት ናዳ ውስጥ ስር ኧረ በለው ሃይላንዱ ምኑ የምር እነ አዋሽ ባንክ እነ ዳሽን እነ ንግድ ባንክ ምናምን ተቦንሳቸዋል ማስታወቂያ። አቤት አቤት! ይኸውልህ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ በላ ወይኔ አኮ